ለ2014 ስኮላርሺፕ መሞከር ካሰባችሁ ወይም ደግሞ ክረምቱ ዝም ብሎ እንዳያልፍ ቋንቋ መማር ከፈለጋችሁ ገንዘብ ሳትወጡ ከቤታችሁም ሳትወጡ የምትማሩባቸውን ምርጥ ዌብሳይት እና የሞባይል መተግበሪያዎችን ይዤላችሁ መጥቻለሁ። እንግዲህ እነዚህ ቪዲዮዎች የቀረቡት በቅደም ተከተል ሳይሆኑ መጀመሪያ ላይ እና መጨረሻ ላይ ያሉት ይለያያሉ። መጨረሻ ላይ ያለው በጣም አሪፍ ብዬ ያመጣሁላችሁ ነው፣ ግን ለእናንተ ሊመቻችሁ የሚችለው መጀመሪያ ላይ ያለው ሊሆን ይችላል። ለዛ ሙሉ ቪዲዮ መከታተል አትርሱ። ላይክ እና ሰብስክራይብ አድርጉ። እንግዲህ እንደዚህ አይነት ነገር ከፈለጋችሁ ሁሌም ጥልቅ ሀሳብን ሰብስክራይብ ማድረግ እንዳትረሱ። ነሐሴ 16 ላይ ማለትም እሁድ ላይቭ ፕሮግራም ይኖራል እና እሱ ፕሮግራም እንዳያመልጣችሁ ከፈለጋችሁ ሰብስክራይብ አድርጉ። አሁንም ሰብስክራይብ በማድረግ በየሳምንቱ የሚለቀቁ እንደዚህ አይነት ቪዲዮዎችን በማግኘት ተጠቃሚ ትሆናላችሁ። እንግዲህ በቀን 10 ደቂቃ ያህል አንድን ቋንቋ እንድንለማመድ ያግዘናል። እንግዲህ እዚህ ዌብሳይት ላይ ሳይን አፕ ማድረግ አለብን። ሳይን አፕ በማድረግ ከዚህ በፊት ካቆምንበት ላይ መቀጠል የምንችል ይሆናል። እንግዲህ ዌብሳይት የሚያስተምራቸው ቋንቋዎች 12 ያህል ቋንቋዎች ናቸው። እነዚህም እንግሊሽ፣ ስፓኒሽ፣ ፍሬንች፣ ጀርመን፣ ጃፓኒስ፣ ኢታሊያን፣ ራሽያን፣ ቻይኒዝ፣ አረቢክ፣ ቱርኪሽ፣ ፖርቹጊዝ እና ፖሊሽ የመሳሰሉ ቋንቋዎችን እዚህ ዌብሳይት ላይ በቀን ለ10 ደቂቃ መማር የምንችል መሆኑን ልነግራችሁ እወዳለሁ ማለት ነው። ሳይን አፕ አድርገን ወይም ሎጊን አድርገን ከጨረስን በኋላ ስታርት ለርኒንግ ናው የሚለውን ከተጫንን በኋላ እዚህ ጋር ቋንቋዎችን ያስመርጠናል። አሁን ለምሳሌ እኔ እንግሊሽ የሚለውን ገብቼ ላሳያችሁ። እሺ እዚህ ጋር ሳይን አፕ ኤንድ ስታርት ለርኒንግ እንግሊሽ ብሎ አምጥቶልኛል። እዚህ ጋር የምትፈልጉትን የራሳችሁን ኢሜል ታስገቡና ሳይን አፕ ካረጋችሁ በኋላ በተለያየ ጊዜ ሲመቻችሁ እየመጣችሁ እዚህ ድረገጽ ላይ እንግሊዘኛ መማር ትችላላችሁ ማለት ነው። በሁለተኛ ላይ የምናገኘው ሜሞራይዝ የተሰኘው ዌብሳይት ነው። በዚህ ዌብሳይት ላይ ከ20 በላይ ቋንቋዎችን መማር የምንችል ሲሆን ለነዚህ ቋንቋዎች ተብለው የተዘጋጁ 50,000 ቪዲዮዎችን ማግኘት እንችላለን። እንግዲህ ይህ ዌብሳይት ለስልክ ለአንድሮይድ እና ለአይኦኤስ የተዘጋጀ የራሱ የሆነ አፕሊኬሽን አለው። በዚህ ዌብሳይት ላይ እንደሌሎች ሁሉ ሳይን አፕ እና ሎጊን ማድረግ የምንችል ሲሆን ሎጊን እና ሳይን አፕ በምናደርግበት ጊዜ ካቋረጥንበት መቀጠል እንችላለን ማለት ነው። እንግዲህ ይሄ ዌብሳይት ከሌሎቹ ለየት የሚያደርገው ለአጠቃቀም ቀላል እና ምቹ ከመሆኑም በላይ ለእይታ ማራኪ የሆነ ዌብሳይት ነው። አፖች ይህም ከጉግል ፕሌይ ላይ ሆነ ከአፕ ጋለሪ ላይ ማውረድ የምንችል ሲሆን እዚህ ጋር ደግሞ የዌብሳይቱን ቋንቋ መምረጥ እንችላለን ማለት ነው። እዚህ ጋር ጌት ስታርትድ የሚለውን ተጭነን ወደ ዋናው የዌብሳይት ክፍል መግባት የምንችል ይሆናል ማለት ነው። እንግዲህ የመጀመሪያው ስቴፕ የሚሆነው ቋንቋ መምረጥ ነው። እዚህ ጋር የምንናገረውን ቋንቋ እና የምናዳምጠውን ቋንቋ እንመርጣለን ማለት ነው። እዚህ ጋር እንግዲህ እንግሊሽን ነው መምረጥ ያለብን፣ ምክንያቱም ሌሎቹ እኛ የምናውቃቸው ቋንቋዎች ላይሆኑ ስለሚችሉ እንግሊሽን እንመርጣለን። ከዛ ደግሞ እዚህ ጋር መማር የምንፈልጋቸውን ቋንቋዎች ከስር ስፓኒሽ፣ ፍሬንች፣ አረቢክ፣ ኮሪያን፣ ጀርመኒ፣ ጃፓኒዝ፣ ስፓኒሽ የመሳሰሉት አሉ። እንግዲህ እነዚህ ከብዙዎቹ ጥቂቶቹ ናቸው። እዚህ ጋር የፈለግነውን ፍሬንች ሊሆን ይችላል፣ አረቢክ ሊሆን ይችላል፣ ኮሪያን ሊሆን ይችላል፣ የፈለግነውን እንመርጣለን ማለት ነው። እዚህ ጋር እኔ ፍሬንችን እንመርጣለሁ ማለት ነው። ከዛ እዚህ ጋር ቹዝ ዩር ሌቭል የሚል ስቴፕ ነው ያለው። እዚህ ጋር ቢግነር ነን ወይስ ኢንተርሚዲየንት ነን የሚለውን ነው የምንመርጥለት። እዚህ ጋር አም ቢግነር ቲች ሚ ፍሮም ስክራች የሚል ምርጫ አለ። እዚህ ጋር እንግዲህ መጀመሪያችሁ ከሆነ ወይም ፈረንሳይ ነው ስፓኒሽኛ ወይም ደግሞ ከዚህ በፊት ተምራችሁ ወይም ቋንቋውን አውቃችሁት ጠፍቶባችሁ ከሆነ መምረጥ ትችላላችሁ። እዚህ ጋር እኔ የማላውቀው ከሆነ ከመጀመሪያ አሰ ቢግነር አስተምረኝ የሚለውን ምርጫ እመርጥለታለሁ ማለት ነው። ቀጣዩ ስቴፕ የሚሆነው እዚህ ጋር አካውንት መክፈት ነው። በኢሜል ወይም ደግሞ በጉግል በፌስቡክም ሬጂስተር ማድረግ እንችላለን። ከላይ ኢሜይላችንን አስገብተን ከስር ደግሞ ፓስወርዳችንን ካስገባን በኋላ እዚህ ጋር ሬጂስተር ዊዝ ኢሜል የሚለውን እንጫንና አካውንታችን ይከፈታል። ከዛ ቀጣይ ስቴፕ የሚሆነው ስታርት ለርኒንግ የሚል ስቴፕ ነው። መማር እንጀምራለን ማለት ነው።
ሁለተኛ ላይ የምናገኘው 50 ላንጉዌጅ የተሰኘው ዌብሳይት ነው። በዚህ ዌብሳይት ላይ ከ50 በላይ ቋንቋዎችን መማር የምንችል ሲሆን ይህ ደግሞ ከሌሎች ዌብሳይቶች ለየት የሚያደርጉት የራሱ የሆኑ ይዘቶች አሉት። ከነዚህ መካከል አንዱ የተለያዩ ፈተናዎችን ከትምህርት በኋላ መፈተን እንችላለን። የተለያዩ ቴስቶችን መውሰድ እንችላለን። ሌላኛው ደግሞ የተለያዩ ጌሞችን መጫወት እንችላለን። እነዚህ ጌሞች ትኩረት የሚያደርጉት በተማርነው ትምህርቶች ላይ ሲሆኑ እነዚህ ጌሞች እየተጫወትን የማስታወስ አቅማችንን መለካት እንችላለን። ሌላኛው ደግሞ ወሳኙ ነገር የሚባለው ከዚህ ዌብሳይት ላይ የሞባይል የአንድሮይድ እና የአይኦኤስ መተግበሪያዎችን ካወረድን በኋላ ኦንላይን እና ኦፍላይን መጠቀም እንችላለን። በአንድሮይድ እና በአይፎን መተግበሪያዎቹ ኦፍላይን መጠቀም የምንችል ሲሆን ዌብሳይቱን ደግሞ በመጠቀም ኦንላይን መማር እንችላለን ማለት ነው። ይህ ዌብሳይት እንግዲህ በጣም ብዙ የቋንቋ አይነቶችን መያዙ አንድ አሪፍ ከሚያደርገው ነገር አንዱ ቢሆንም የተለያዩ ሰዎች ወደዚህ ዌብሳይት መጥተው ከተጠቀሙት በኋላ አሪፍ የሆነ ሬቲንግ ሰጥተውታል ማለት ነው። ይህን ዌብሳይት እንግዲህ ለመጠቀም እዚህ ጋር የምትጠቀሙትን ላንጉዌጅ አይስፒክ የሚለው ስር የምትጠቀሙት እናንተ አሁን የምታውቁትን ቋንቋ ትመርጣላችሁ። ይቀለኛል የምትሉትን ከዛ እሱን ከመረጣችሁ በኋላ ደግሞ አይ ዋንት ቱ ለርን የሚለው ላይ እዚህ ጋር መማር የምትፈልጉትን ትመርጣላችሁ ማለት ነው። እዚህ ጋር እንግዲህ ኢታሊያን ፎር ቢጊነርስ ብሎ እንግሊሽ ዩኤስኤ ኢታሊያን አውዲዮ ላንጉዌጅ ኮርስ ብሎ አምጥቶልኛል። እዚህ ጋር እንግዲህ በኤምፒ3 ወይም በቮይስ ነው የምማረው ማለት ነው። እንግዲህ እዚህ ጋር ትመርጣላችሁ ኮንተንቶቹ አንዱን። እዚህ ጋር አሁን እኔ ፒፕልን መምረጥ ብፈልግ ፒፕልን ነካለው ማለት ነው። ከዛ ወደዚህ ቦታ ይወስደኛል። ይሄኛው ቦታ ላይ በሳውንድ እንግሊዘኛ ቃላቶችን በጎን ጣሊያኖችን ደግሞ በጎን አድርጎ ያሳየኛል ማለት ነው። ፐርሶኔ ማለት ነው። እዚህ ጋር ደግሞ ዋን ማለት ኡኖ ማለት ነው። እዚህ ጋር የተለያዩ ቋንቋዎችን ሂ አይ ኤንድ ዩ እና የመሳሰሉትን መሞከር የምናገኘው ዌብሳይት ማንጎ ላንጉዌጅ የተሰኘው ዌብሳይት ነው። ይህ ዌብሳይት እንግዲህ ሙሉ ለሙሉ ነጻ ባይሆንም ለተወሰነ ጊዜ ግን በነጻ እንድንጠቀም እድልን ይሰጠናል። እንግዲህ እንደዚህ አይነት ዌብሳይቶችን በነጻ እንዴት መጠቀም እንደምንችል ማወቅ ከፈለጋችሁ ኮሜንት ላይ አስቀምጡልኝ። እንግዲህ ይህ ዌብሳይትም ከ70 በላይ ቋንቋዎችን ማግኘት እንችላለን በዚህ ዌብሳይት ላይ። እንደ ሌሎቹ ዌብሳይቶች የአንድሮይድ እና የአይፎን መተግበሪያዎችን የያዘ ዌብሳይት ሲሆን ይህ ዌብሳይት እንግዲህ እስካሁን ካየናቸው ዌብሳይቶች ይልቅ በጣም ብዙ የቋንቋ አይነቶችን በውስጡ የያዘ ዌብሳይት ነው። እዚህ ጋር እንደምታዩት ትራይት ፎር ፍሪ ነው የሚለው በነጻ መሞከር ነው የምንችለው። ሙሉ ለሙሉ ነጻ የሆነ ዌብሳይት አይደለም፣ የተወሰነ ያስከፍላል በወር። እንግዲህኛ በነጻ ለተወሰነ ጊዜ ይህን ዌብሳይት መጠቀም እንችላለን። ግን እናንተ በዘላቂነት እንደዚህ ዌብሳይቶች በነጻ እንዴት እንደምንጠቀም ማወቅ ከፈለጋችሁ እንግዲህ ኮመንት ላይ ማስቀመጣችሁን አትርሱ። ይሄ ዌብሳይት አንድ አሪፍ የምለው ዌብሳይት ቢሆንም ግን የተወሰነ ክፍያ ይጠይቃል። ዌብሳይት ዱኦሊንጎ የተሰኘው ዌብሳይት ነው። ይህ ዌብሳይት እንግዲህ ለረጅም ዓመታት ሲያገለግል የነበረ ዌብሳይት ነው። ይህ ዌብሳይት እንግዲህ በብዙዎች ዘንድ ተቀባይነትም ከማግኘቱ በፊት 300 ሚሊዮን ተጠቃሚዎችን ማፍራት ችሏል። እዚህ ዌብሳይት ላይ ከ30 ቋንቋዎች በላይ ማግኘት የምንችል ሲሆን የአንድሮይድ እና የአይፎን መተግበሪያ ያለው እና ሙሉ ለሙሉ ነጻ የሆነ አፕሊኬሽኖች ነው ያሉት። እንግዲህ እኛ ግን ወደ ፕሮ አፕግሬድ ማድረግ ከፈለግን አፕግሬድ ማድረግ እንችላለን። በጣም ላጠቃቀም ምቹ ለእይታ ማራኪ የሆነ ዌብሳይት ነው። ይህ ዌብሳይት እንግዲህ እስካሁን ካቀረብኩላችሁ ዌብሳይቶች አሪፍ ነው የምላችሁ ተጠቀሙት የምላችሁ ዌብሳይት ነው። ምክንያቱም ይህ ዌብሳይት ከ2011 ጀምሮ ሲያገለግል የነበረ ዌብሳይት ነው። በብዙ ሀገራትም ብዙ ቅርንጫፍ ያለው ዌብሳይት ሲሆን በጣም ትልቅ ዌብሳይት ነው። በብዙ ዘንድም ተቀባይነት አለው። እንደነገርኳችሁ 300 ሚሊዮን ተጠቃሚ ማለት በጣም ብዙ ነው። እነዚህን ተጠቃሚዎች በቋሚነት በመጠቀምና በጣም ብዙ ሬቲንጎችን በመስጠት ለአፕሊኬሽኑ የሚታወቁ ተጠቃሚዎች ናቸው። እንግዲህ ይህን ዌብሳይት ካያችሁት ለዛሬ ይበቃል። እንግዲህ በሌላ ቪዲዮ እስክመለስ ድረስ ቻው ላችኋለሁ። እንደዚህ አይነት ቪዲዮዎች የምትፈልጉ ከሆነ ሰብስክራይብ ማድረግ ትችላላችሁ። መልካም ቆይታ ይሆንላችሁ።